የአማራ ክልል የተሻጋሪ እድገትና የዘላቂ ልማት የ25 ዓመታት ማክሮፍኖ ተካርታና የአምስት ዓመታት ስትራቴጂክ እቅድ ላይ በፌዴራል ተቋማት የተለያየ ኃላፊነት ከሚገኙ የክልሉ ተወላጅ አመራሮች ጋር ውይይት ተካሂዷል ምክትል ጠቅላይ ሚኒስትር ተመስገን ጥሩነ በሰጡት ማጠቃለያ በዚህ 25 ዓመታት የማክሮፎኖ ተካርታና የአምስት ዓመት ስትራቴጂክ እቅድ አሁን ባለበት ደረጃ ተቋማት የሚፈጽሙትን በግል በመለየት በባለቤትነት እንዲንቀሳቀሱ ከፍተኛ ፋይዳ ማስገኘቱን ተናግረዋል ከምንም በላይ አመራር ውስጥ እኛ የፈጠርነውን ችግር እኛ ማስተካከል አለብን የሚል ትልቅ ቁጭትና መግባባት መፍጠሩንም ገልጸዋል እኛ ያጠፋ ነው እኛ ማስተካከል እንችላለን የሚል ቁጭት ተፈጥሯል ይሄን ቁጭት የፈጠረው ይሄ ግራንድ የተነሳው አይዲያ ነው ክልሉ እንደዚህ ሆኖ መቀጠል አለበት የለበትም ከግጭት አዙሪት ለመውጣት ትልቁ ነገር የስራ ድል መፍጠር ነው ማቀድ ነው አቅዶ መተግበር ነው ያለን በጣም እድል ኦፖርቹኒቲዎች ማክሲማይዝ ማድረግ ነው ሀብት መፍጠር ነው ሀብት የምትፈጥሩባቸው ደግሞ በርካታ ዘርፎች አሉ እኒህ ኒህ ያሉ የሚል በጣም ትላልቅ ኮንሰልቴሽኖች የተገኙበት ነው እቅዱ ሀገራዊ ብልጽግናን ለማረጋገጥ የራሱ ድርሻ አለው ያሉት ምክትል ጠቅላይ ሚኒስትሩ የፌዴራል መንግስትም በድጋፍ በኩል የራሱ ሚና እንዲጫወት የሚያስችል ነው ብለዋል በመሆኑም ወደኋላ የቀረውንና በድህነትና በግጭቱ ዙሪት ውስጥ ያለውን ክልል ለማሻገር ማቀድና መተግበር እንደሚገባ አሳስበዋል ክልሉ ሀገራዊ ብልጽግናን ለማረጋገጥ የራሱ ድርሻ አለው ከዚያም ባለፈ ደግሞ ፌዴራል መንግስት የሚደግፈውን ነገርም በዚያው ልክ እየደገፈ የሚሄድበት አለ ግን ዛሬ እንደዚህ መገናኘታችን ራሱ ትልቅ ጥቅም ነው ብዬ ወስዳለ ዛሬ እንዲህ መገናኘታችን የፌዴራል አመራር እንደዚህ ተሰብስቦ እንዲህ ተገናኝተን ይሄን ክልል የት ነው የምንወስደው በእርግጠኝነት በእያንዳንዳችሁ አእምሮ ውስጥ የሆነ የተቀመጠ ነገር አለ ይሄ ክልል አቅዶ መፈጸም አለበት ብዙ አማራጮች እያሉ በጣም ወደ የቀረ ክልል ነው ወደኋላ የቀረ ክልል ድህነት ያለበት ክልል ደግሞ ከግጭት አዙሪት ውስጥ አይወጣም መውጫ መንገዱ መበልፀግ ነው ይሄ ደግሞ የአገሪቷን ምቅድ ነው የክልሉ ምቅድ መሆን አለበት የሚል በእያንዳንዳችሁን ላይ እንዴት ነው ልንፈጽም የምንችል የሚሉ የሚነሱ ጥያቄዎች ራሱ በቃ ይህ ተወስዷል ማለት ነው የአማራ ክልል ርዕሰ መስተዳደር አረጋ ከበደ በበኩላቸው ባለፉት ዓመታት በክልሉ የዘርፎች አፈጻጸም በታሰበው ልክ ካለመጓዙም በላይ የተለያዩ ፈተናዎች እንዳጋጠመው ጠቅሰዋል በመሆኑም ያጋጠሙንን ችግሮች በተለመደው አሰራር መፍታት ባለመቻሉ የረጅም ዘመን ፍኖተ ካርታ ለማዘጋጀት ተገደናል ብለዋል ክልሉ በአሁኑ ወቅት በኢኮኖሚ በፖለቲካና በአስተዳደር ችግሮች ሳቢያ ቁልቁል እየተጓዘ ነው ያሉት ርዕሰ መስተዳድሩ ለዚህም ውጫዊና ውስጣዊ ችግሮች መነሻ መሆናቸውን አንስተዋል በመሆኑም ክልሉ ከገባበት የማኅበራዊ የፖለቲካና የኢኮኖሚ ችግሮች በዘላቂነት ለማውጣት የተዘጋጀውን የረጅም ዘመን ፍኖተ ካርታ በተናበበ መልኩ መተግበር እንደሚገባን የተናገሩት በኢኮኖሚክ ችግሮች በፖለቲካ ችግሮች በጎቨርናንስ ችግሮች ምክንያት ትንሽ ቁልቁል የመሄድ ነገር የአማራ ክልል ከችግር እንዲወጣ በፍላጎት ደረጃ ከሞላ ጎደል አብዛኛው ሰው ይፈልጋል ግን ይህም ፍላጎቱን ተግባራዊ የሚያደርግበት ደግሞ አንድ ሁሉንም የሚያሳስር ነገር ያስፈልጋል ያ ደግሞ እቅድ ነው ብዙ አካላት የሚሳተፉበት የሚተገብሩት የሚገመግሙት የሚፈጽሙት የሚያስፈጽሙት እቅድ የአማራ ክልል ፕላንና ልማት ቢሮ ኃላፊ ዶክተር ደመቀ ቦሩ እቅዱ ክልላዊና ሀገራዊ ሁኔታዎችን በተጨባጭ በመዳሰስ በሳይንሳዊና በጥብቅ ክትትል መዘጋጀቱን ገልጸዋል የፌዴራል ተቋማት አመራሮች እንዲወያዩበት የተደረገውም የክልሉ እቅድ ከሀገራዊ የልማት እቅዶች አንጻር ያለው ይዘት ይበልጥ ውጤታማ እንዲሆን ታስቦ መሆኑንም ነው ያነሱት ፖለቲከኛውም ከፍተኛ ምሁሩም ኤክስፐርቱም ባለቤት ከሆነ ዘኦንሊ ወደታች ወደ ህብረተሰብ ክፍል ለከተማ ነዋሪው ለገጠር ነዋሪ በምታሰርጭበት ጊዜ የባለቤትነት ችግር አይገጥመንም ብለን እናስባለን በእቅዱ ዝግጅት ሁሉም ተቋም ምሁራንና የፖለቲካ አመራሩ በባለቤትነት እንዲሳተፍ መደረጉን ጠቅሰው ይህም ግልጽነትን ለመፍጠር አስችሏል ብለዋል ዘገባው የኢትዮጵያ ዜና አገልግሎት ነው